ሰላም እና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን ያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬው ፕሮግራም ላይ ኩላሊታችንን የሚያጸዱ ምግቦችን እናያለን። ከዛም በተጨማሪ አንዳንድ ጤናማ ልብዶችንም እናያለን። እነዚህ ነገሮች መከተል ኩላሊታችንን በጣም በጤናማ መንገድ የሚያጸዱ ከዛም ባለፈ ኩላሊታችን ለሊፈጠሩ የሚችሉ ድንገተኛ ችግሮችና በሽታዎችን ሊከላከሉ ሊጠብቁን የሚችሉ ነገሮች ናቸው። ከታ ወደ ቪዲዮ ከመግባቴ በፊት እኛው የዶክተር አበሻ ኢንፎ ቻናል ነው። የመጀመሪያው ምንጠቀመው ሶዲየም መጠን መቀን አንድ ሰው በቀን 1000 ሚሊግራም ሶዲየም ብቻ ነው መጠቀም ያለበት። ከዛ ከፍ ያለ ሶዲየም በሚጠቀሙበት ጊዜ ከምትመገቡት ምግብ ጋር ሊሆን ይችላል። በተለያየ መንገድ ከ1000 ሚሊግራም በላይ ሶዲየም በሚጠቀሙበት ጊዜ በጣም በቀላሉ ለኩላሊት ጠጠር ትጋለጣላችሁ። ምክንያቱም የሶዲየም መጠን በሰውነታችን ላይ ከፍ ባለ ቁጥር በተመሳሳይ መንገድ ካልሽየም ሽንታችን ላይ በከፍተኛ ደረጃ ይጨምራል። በዛ ሰዓት ላይ ሰዎች በቀላሉ ለኩላሊት ጠጠር ይጋለጣሉ። ስለዚህ መጀመሪያ ለታረጉት ከምትችሉት ነገሮች መካከል በከፍተኛ ደረጃ የሶዲየም መጠንን መቀነስ ነው። ለምሳሌ በከፍተኛ ደረጃ ሶዲየምን ጨው ውስጥ እናገኛለን። ከዛም ባለፈ በተለይ ሶዲየም መጠንን በቀላሉ መቀነስ ከምትችልበት መንገዶች መካከል የሚጠባበሱ ምግቦችን መቀነስ። ለምሳሌ እንደ ቺፕስ፣ በርገር፣ ፒዛ እና መሳሰሉ ምግቦች በከፍተኛ ደረጃ ጨው ይበዛባቸዋል። እነዚህ ምግቦች መቀነስ እጅግ በጣም አስፈላጊ ነው። በተመሳሳይ መንገድ ሶዲየም መጠንን ስለሚቀንሱልን ሌላኛው በተለይ አፕልን መመገብ። በተለይ አፕል እጅግ በጣም ለኩላሊታችን ተስማሚና ኩላሊታችን ከሚረዱ ምግብ አይነቶች መካከል አንደኛው ነው። ለምሳሌ አፕል ውስጥ ከፍተኛ የሆነ አንቲኦክሲዳንቶች አሉ። በተለይ አንቲኢንፍላማቶሪ ባህሪ ያላቸው። አንቲኢንፍላማቶሪ ማለት ኩላሊታችን ለኢንፍላሜሽን እንዳይጋለጥ። በተለይ ኢንፍላሜሽን ብለን የምንጠራው ኩላሊታችን ላይ ከነጻ ሞለኪውል ጋር ተያይዞ ሊፈጠሩ የሚችሉ ኩላሊት አካባቢ ህዋሳትን ሊጎዱ የሚችሉ ውህዶች ናቸው። ደግሞ ነጻ ሞለኪውሎች ናቸው፣ በቀላሉ ኩላሊታችንን ይጎዳሉ። እነዚህ በቀላሉ ኩላሊታችንን እንዳይጎዱ የመከላከል ስራን ይሰራሉ አፕል ውስጥ ያሉ አንቲኦክሲዳንቶች። ከዛም ባለፈ ቫይታሚን ሲ አለ። ቫይታሚን ሲ በከፍተኛ ደረጃ ይጠቅማል ለኩላሊት። ከዛም በተጨማሪ በተለይ ኩላሊታችን አካባቢ ላይ አላስፈላጊ ጉዳቶች እንዳይፈጠሩ በተለይ አርተሪዎች ላይ ለምሳሌ እንደሚዛወርባቸው ባምባዎች ላይ ጥበትና የመሳሰሉ ችግሮች እንዳይፈጠሩ አርተሪ ላይ ከተፈጠረም ደግሞ ደም ባምባ ላይ ከተፈጠረ ችግር ጋር ተያይዞ ኩላሊት ላይ በከፍተኛ ደረጃ ጣናና ችግር እንዳይፈጠር ኩላሊት ፌል እስኪያደርግ ድረስ ስራ መስራት እስኪያቅተው ድረስ እንዳይደርስ በከፍተኛ ደረጃ ይጠብቁታል። ይሄን እነዚህን አንቲኦክሲዳንቶች አፕል ውስጥ እናገኛለን። ለምሳሌ አፕልን በየቀኑ አንድ ፍሬ መመገብ ይቻላል። በሳይንስ ከተረጋገጠላቸው ምግቦች መካከል አፕል አንደኛው ነው። ከዛ በተጨማሪ ካፕል በተጨማሪ ድንች ሱካር ማየት እንችላለን። በተለይ ስፒናች፣ ጎመንና ድንች ሱካር ተመሳሳይ አይነት ባህሪ ያላቸው። ያለፈ ደግሞ በተለይ አሳ በውስጡ ከፍተኛ የኦሜጋ 3 ፋቲ አሲድ አለው። ኦሜጋ 3 ፋቲ አሲድ በከፍተኛ ደረጃ ኩላሊት ስራውን እንዲሰራ ከሚረዱ ንጥረ ነገሮች መካከል አንደኛው። በነገራችን ላይ ሳምባችን ኦክስጅንን እንደሚፈልገው በጤናማ መንገድ ስራ ለመስራት ኩላሊታችንም ጤናማ የሆኑ ንጥረ ነገሮችን፣ ቫይታሚኖችን፣ ሚነራሎችን ይፈልጋል። ከሚፈልጋቸው ንጥረ ነገሮች ሚነራሎች መካከል ኦሜጋ 3 ፋቲ አሲድ አንደኛው ነው። ይሄን አሳ ውስጥ እናገኘዋለን። ሌላኛው በተለይ እርድ ሻይም ደግሞ ቱርሜሪክ ቲ ብለን እንጠራው። ቱርሜሪክ ቲ ደግሞ በአማርኛው እርድ ሻይ ብለን እንጠራው። በከፍተኛ ደረጃ ለኩላሊታችን ከሚረዱ ነገሮች መካከል አንደኛው ነው። በተለይ በከፍተኛ ደረጃ አንቲኦክሲዳንቶች አሉት ለኩላሊታችን የሚጠቅሙ። ኩላሊታችን ላይ አላስፈላጊ ኢንፍላሜሽኖች፣ ችግሮች፣ ጫናዎች እንዳይፈጠሩ እዛ አካባቢ ያሉ ህዋሳትን የሚጠብቁ አንቲኦክሲዳንቶች እርድ ሻይ ውስጥ አሉ። ከዛም ባለፈ ልክ እንደ አፕል አንቲኢንፍላማቶሪ ባህሪ አለው። ኩላሊታችን አካባቢ ላይ ከኢንፍላሜሽን ጋር ተያይዞ ከነጻ ሞለኪውል ጋር ተያይዞ ችግሮች እንዳይፈጠሩ የመከላከል ስራ ይሰራል። ኩላሊታችን አካባቢ ህዋሳትን ይጠብቃል። እርድ ሻይን ማዘውተር ይቻላል። የእርድ ሻይን አዘውትሮ በመጠቀም ጤናማ በሆነ መንገድ ማለትም ሳይበዛ በመጠቀም ኩላሊታችን ላይ ጤናማ ተጽዕኖዎችን መፍጠር ይቻላል። ሌላኛው ቫይታሚን ቢ6 ያላቸው ምግቦች። በተለይ ቫይታሚን ቢ6 ያላቸው ምግቦች ሽንታችን ላይ ከሚኖር ከጤናማ መጠን ከፍ ካለ ካልሽየም መጠን ጋር ተያይዞ ሊፈጠር የሚችለውን የኩላሊት ጠጠር በከፍተኛ ደረጃ ይከላከላል። ቅድም አይተናል፣ ኩላሊት ጠጠር የሚፈጠረው ሰውነታችን ላይ ከፍ ያለ ሶዲየም መጠን በሚኖርበት ጊዜ፣ በተመሳሳይ መንገድ የካልሽየም መጠን በሰውነታችን ላይ ከፍ ይላል። ምክንያቱም ቫይታሚን ዲ መጠን በተመሳሳይ መንገድ ስለሚቀንስ፣ ቫይታሚን ዲ በዋነኝነት በጤናማ መንገድ የካልሽየምና የፎስፈረስ መጠን በሰውነታችን ላይ እንዲኖር የሚያደርግ የቫይታሚን አይነት ነው። ይህን ስራ በጤናማ መንገድ አይሰራም። በጣም ሶዲየም ከፍ በሚልበት ጊዜ በተመሳሳይ መንገድ ፖታሽየም መጠን ዝቅ ይላል። ይህ ጤናማ የሆነ ባህሪ ሰውነታችን እንዳይከተል ያደርገዋል። በጣም ሶዲየም በጣም ከፍ ያለ በሚሄድበት ቁጥር በተመሳሳይ መንገድ በሰውነታችን ውስጥ የሚኖረው ቫይታሚን ዲ መጠን እየቀነሰ ነው የሚሄደው። እንደዚህ አይነት ሁኔታዎች በቀላሉ ካልሽየም በሰውነታችን ላይ ከፍ እንዲል ያደርገዋል። ምክንያቱም ካልሽየምን ከሚቆጣጠሩ ቫይታሚኖች መካከል በተለይ በጤናማ መንገድ ካልሽየምና ፎስፈረስ በሰውነታችን ላይ እንዲኖር ከሚያደርጉ ነገሮች መካከል ቫይታሚን ዲ አንደኛው ነው። ቫይታሚን ዲ በቂ በኩላሊታችን
አካባቢ በሚኖርበት ጊዜ ኩላሊታችን ከምንመገበው ምግብ ጤናማ የሆነው መጠን ብቻ ፎስፈረስና ካልሲየም እንዲያገኝ ያደርጋል። ካለበለዚያ ግን ከመጠን ከፍ ያለ ካልሲየምና ፎስፈረስ በሰውነታችን ላይ እንዲኖር ያደርጋል። ጤናማ የሆነ የቫይታሚን ቢ6 አለመኖር ጤናማ የሆነ የቫይታሚን ቢ6 በሚኖርበት ጊዜ ግን በጤናማ መንገድ የካልሲየም መጠንም ዝቅ ይላል እንደውም ጤናማ ይሆናል። ስለዚህ ከካልሲየም መጠን ከፍ ከማለት ጋር ተያይዞ ሊፈጠር የሚችለው የኩላሊት ጠጠር በከፍተኛ ደረጃ ይከላከልልናል። ስለዚህ ከዛ ጋር ተያይዞ ኩላሊታችን ጤናማ እንዲሆን ከፍተኛ አስተዋጽኦ አለው። በተለይ ከፍተኛ የቫይታሚን ቢ6 የታለቹ ምግቦች መካከል ኦትስ ማየት እንችላለን፣ አጃን ማየት እንችላለን፣ የተፈጨ አጃ፣ ከዛ ውጪ ባናና ወይም ደግሞ ሙዝን ማየት እንችላለን፣ ለውዝን ማየት እንችላለን፣ ድንችንና ሳልመን ከአሳ ደግሞ በከፍተኛ ደረጃ ቫይታሚን ቢ6 አላቸው። ሌላኛው ቫይታሚን ዲ ዘታላቸው ምግቦች መመገብ። በተቻለን አቅም በሰውነታችን ላይ ቫይታሚን ዲ መጠን እንዳንስ ማድረግ መቻል አለብን። ጤናማ ብለን እንጠራው ኩላሊት ጤናማ ቫይታሚን ዲ ዘት በውስጡ መኖር መቻል አለበት። ምክንያቱም ቀደም እንዳወራነው ቫይታሚን ዲ በከፍተኛ ደረጃ በሰውነታችን ላይ ጤናማ የሆነ ፎስፈረስና ካልሲየም እንዲኖር ይረዳል። ልክ ቫይታሚን ዲ በጤናማ መንገድ ኩላሊት ላይ በሚኖርበት ጊዜ ኩላሊታችን ከምንመገባቸው ምግቦች ጤናማውን ብቻ ማስቀረት እንደምንችል ይረዳናል። ከጤናማ ከፍ ያለ ካልሲየም መኖር ቀላሉ ኩላሊት ጠጠርን ይፈጥራል። በዛ አይነት ሁኔታዎች እንዳይኖር ቫይታሚን ዲ ከፍተኛ አስተዋጽኦ አለው። ቫይታሚን ዲ ለኩላሊታችን ተስማሚና እጅግ በጣም አስፈላጊ ከሆኑ ቫይታሚኖች መካከል አንደኛው ነው። ቫይታሚን ዲን በከፍተኛ ደረጃ እንቁላል ውስጥ፣ እንጉዳይ ውስጥና አሳ ውስጥ እናገኛለን። በተለይ ከአሳ ዘይታማ የሆኑ አሳዎች ውስጥ ቫይታሚን ዲ በጤናማ መንገድ እናገኛለን። ሌላኛው በተለይ በተቻለን አቅም ሃይድሬት ደሞ ነው ደሞ በቂ ፈሳሽ መጠቀም። በነገራችን ላይ በእውነኝነት ጤናማ ከሆነው ኩላሊታችንን ጤናማ ማድረግ ከምንችልበትና ካለስፍላጊ ችግሮች ከምንከላከልበት መንገዶች መካከል በቂ ውሃ መጠጣት ነው። በአጠቃላይ አንድ ሰው አቨሬጅ ወይም ደሞ ሪከመንድ የሚደረገው የውሃ መጠን 8 ብርጭቆ ነው። ግን እያንዳንዱ ሰው ይለያያል። አንዳንድ ሰው ከዛ በላይ ሊያስፈልገው ይችላል፣ አንዳንድ ሰው ከዛ በታች ሊያስፈልገው ይችላል። ለምሳሌ አክል ብዙ ጊዜ ኩላሊታችን ጤናማ ነው ወይስ በቂ ውሃ እየጠጣን ነው አይደለም የሚለውን ከምናይበት መንገድ መካከል የሽንታችን ቀለም ነው። ለምሳሌ አንድ ሰው በጣም ውሃ የሚመስል የነጣ ቀለም ሽንት በሚኖረው ጊዜ በከፍተኛ ደረጃ በጣም ከበቂ ከፍ ባለ ሁኔታ ውሃ እየጠጣ እንደሆነ ማመላከቻ ሊሆን ይችላል። ሌላኛው ደግሞ በጣም ቀለል ያለውም ደግሞ በጣም ያልነጣ በደንብ ወደ ውሃ ያልሄደ ግን ነጣ ያለ ቀለም በሚኖርበት ጊዜ በጤናማ መንገድ ውሃ እየጠጣ ነው ማለት እንችላለን። በተመሳሳይ መንገድ ደግሞ በጣም ወደ ቢጫ ያልሄደ ግን ትንሽ የቢጫ አይነት ቀለም ያለው ሽንትም ከሆነ በተመሳሳይ መንገድ በቂ ውሃ ጠጥቷል ማለት እንችላለን። ከዛ ባለፈ ግን ቢጫ ቀለም ሆኖ በጣም የሚጠቁር ከሆነ አንደኛ በቂ ውሃ እየጠጣን እንዳልሆነ ማመላከቻ ሊሆን ይችላል። ይሄኛው ቀለም ግን ሰዎች ልክ በቂ ውሃ መጠጣት ሲጀምሩ የሚቀየር ነው። በተመሳሳይ መንገድ በቂ ውሃ እየጠጣችሁ አሁንም ግን በጣም ጥቁር ቢጫ ከሆነ ግን በዛ ሰዓት ላይ ከመና ባለሙያዎችን ማናገር ይችላል። እንዳጠቃላይ ግን ከሽንታችን ቀለም በቂ ውሃ እየጠጣን ነው ወይስ አይደለም የሚለውን ማረጋገጥ እንችላለን። ስለዚህ አንድ ሰው 8 ቀላስ መጠጣት አለበት ስለሚባል 8 ቀላስ መጠጣት ሳይሆን ከሽንታችን ቀለም ጋር እያስተያየን መጠጣት እንችላለን። እያንዳንዱ ሰው ስለሚለያይ ማለት ነው። አንዳንድ ሰው 8 ቀላስ መጠጣት ይኖርበት ይችላል፣ ከዛም በላይ መጠጣት ይኖርበት ይችላል፣ በታች መጠጣት ይኖርበት ይችላል። እያንዳንዱ ሰው ስለሚለያይ ማለት ነው። በአጠቃላይ በእንደዚህ አይነት መንገድ ኩላሊታችንን ጤናማ ማድረግ እንችላለን። በዛሬው ቪዲዮ ላይ አንድ ጠቃሚ ሐሳብና ምክር እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ማስተማሪያ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ።